Artis Asras Mı'nın Sabah Sitesi. ይህ የአዲስ 1879 የግርጌ ማስታወሻ ነው። በዛሬው ማስታወሻችን የህዳሴ ግድብ ድርመሳ ሴራ አቦና ሻግሬ ዘኢየሱስ ተባባሪ ፕሮፌሰር ባጭር ልቦለድ የጻፉትን በክፍል 3 ዝግጅታችን እንዲህ እንመለከተዋለን። የህዳሴ ግድብ ድርመሳ ሴራ አቦነህ አሻግሬ ዘኢየሱስ ተባባሪ ፕሮፌሰር አጭር ልቦለድ ክፍል 3 በክፍል 1 እና በክፍል 2 ዝግጅታችን የግብጾችን ተንኮልና ሴራ እንዴት በኢትዮጵያ ውስጥ ገብተው ስራቸውን እንደሚሰሩ በስፋት ተመልክተናል። እነሆ በክፍል 3 እና በመጨረሻው ዝግጅታችን አስገራሚው ታሪክ ይዘን መጥተናል። ይኸው እንድታደምጡት ጃፋር ባህር ዳር ዩኒቨርሲቲ ከተቀጠረ በኋላ ለህዳሴው ግድብም ሐሳብ ሰጪ ከሆነ በኋላ በዚያ ሰበብ ሩጫው ወደ ህዳሴው ግድብ ሆነ። መኪናውን አስነስቶ ፈትለክ ነው። ከባህር ዳር እንደተመለሰም ከምርጥ ባለስልጣናት ጋር ጣና ሆቴል ሲመካከር ማምሸት ነው። ይህ ሁኔታው አንድ ሰሞን ከነፍኩልሽ ብሎ ስጦታ በስጦታ ሲያደርጋት የነበረችውን የድርጅቱን የግዢዎች የጥራትና ቁጥጥር ዳይሬክተር ከስጋት ላይ ጥሏታል። ፉንጊት እያለ የሚቀልድባት አንድ ቀን ወደ ቆንጂት ሊመራው ይችላል። ለሷ ጊዜ አልኖረው። ለግንኙነታቸው የተወሰነ ሰዓት እንዲሰጥ በምክር የጀመረችው ወደ መነታረኩ ከዚያም ወደ መኮራረብ ሰፍቷል። ወራቶች እየነጎዱ ነው። አንዴ ሳያስበው ከጉባ ከንፋ ቁና ቁና እየተነፈሰች ከዩኒቨርሲቲ ቢሮ ገባች። ደነገጠ። ያው እንደተለመደው አግብቼ ልጅ እንድወልድ ወላጆቼ እየወተወቱኝ ነው። እድሜ ቆሞ አይጠብቅም። አንተ ስለዚህ የረሳት መስላለህ እንደምትለው ሲጠብቅ ሞባይሏን ከፍታ ፎቶ ያነሳችውን ጽሑፍ እንዲያነብ ምንድን ነው እሱ? አላ ሰራተኛው ፒቲሽን ተፈራርሞብናል በተለያንተ ላይ አለችው። በችኮላ አልፎ አልፎ ማንበብ ጀመረ። ስምንተኛ፣ በዚህ 3 ወራት እየተደረገፈ ያለው ግንባታ ብረት ጥራት ደረጃውን ያልጠበቀ ብቻ ሳይሆን በጠባዩ በፍጥነት ከብረትነት ወደ አፈርነት የመለወጡ ባህሪ የውሃ ሙሌቱን ከሁለት ወራት በላይ የማይሸከመውና ግድቡ የሚደረመስ መሆኑ ተረጋግጧል። 11ኛ፣ የብረትና የህንፃ ግንባታ መሳሪያዎች በተጨበረበረ ጨረታ ኡቴክ ለሚባለው የቦርድ አባሉ ኢንጂነር ጃፋር አባት ድርጅት ተሰጥቶ በብዙ ሚሊዮን ብሮች አልባሌና ጎጂ መሳሪያዎች ገብተዋል። 12ኛ፣ የኢንጂነር ጃፋር የሴት ጓደኛ የድርጅቱን የግዢዎች ጥራትና ቁጥጥር ዳይሬክተር ሆና መሾም ለተቀነባበረ ሴራ ለመሆኑ መረጃዎች አሉ። 14ኛ፣ ይህም አካሄድ የህዳሴው ግድብ እንዳይጠናቀቅ ከውጭ ጠላት አገር ጋር የተሸረበ ደባ ስለመሆኑ ፍንጭ አለ። በተለይም ኢንጂነር ጃፋር የሚያዘወትረው ቱታ ቀለም ቀይ፣ ነጭና ጥቁር መሆኑ የግብፅን ሰንደቅ ዓላማን መልበሱን እንደሆነ ያመለክታል። ኢንጂነር ከልቡ ሳቀ። አያበሻ ወሬና ተረት ማቀነባበር ሲያውቅበት የሰንደቅ ዓላማው ቀለም ቀይ፣ ነጭና ጥቁር የሆነ የኢትዮጵያ ክልል የለም እንዴ? እንኳን ለሥራ ለበዓል አሰፍቼ ብለብሰው ምን ያሳፍራል? አለ። ግጥምጥሞሹ ከግብፅ ጋር የተያዘ መነሻለው እየተባለ ነው። በተለይም ሁለቱ ኢንጂነሮች ሞተው ከተገኙ በኋላ ነገሩን ከዚህ ጋር እያያያዙት ሰልፍ ሊወጡ ነው አለች። ማን ነው መሪያቸው ብሎ ጠየቃት። መቻጣ አለችው። የሞባይሉን ቁጥሮች መታ። ሃይ ጀነራል፣ የግድቡ ግንባታ ሊቆም ነው።
ያ ሰውዬ አድማ ያስነሳ ነው አንድ ነገር አድርግ አለ። ዛሬውን አለ ጎርናና ድምጽ ከወዲያኛው ጫፍ። አሁኑኑ በሬ መጣለሁ ትልቁ ሆቴል እንገናኝ አለ። ቦሌ ከተጠበቀው ጥቁር መርቼዲስ የኋላ መቀመጫ እንዳረፈ መኪናው በከፍተኛ ፍጥነት ከነፈች። ትራፊክ ያፈናጠጠ ሞተረኛ ከኋላው ቀድሞት ጥግ እንዲይዝ አመላከተው። መንጃ ፈቃድ አለ የተፈናጠጠው ትራፊክ ዱብ እንዳለ ሰላምታ ሰጥቶ። ሹፌሩ መንጃ ፈቃድ አሳየ። እስቲ የሁለታችሁ መታወቂያ። ጃፋር እየኮራ መታወቂያውን ሰጠ። ትራፊኩ የመኪናውን የኋላ በር ከፍቶ ገባና ዘጋ። ሽጉጡን አመቻቸ። መሳሪያውን ይስጡኝ አለ። ለምንድን የምሰጥህ? መንግሥት ያስታጠቀኝን አለ ጃፋር። ምንድን ነው ጥፋቱ? የት ነው የምንሄደው? የትራፊኩን ሽጉጥ እንዳየ እያመነታ አስረከበ። ስልክ ልደውል ጀነራል ጋር አለ ጃፋር ሞባይሉን እንደ መውጣት እያለ። አርፈው ይቀመጡ፣ እሳቸው ጋር እኮ ነው የሚወስዱት። ሹፌር በፍጥነት ንዳ አለ ፈገግታ ነጭ መለዮውን እያስተካከለ። ሞተረኛው ከመርቼዲሱ ቀድሞ የአደጋ ጊዜ ዋይታ እያሰማ ሲበር ተከተሉት። የመስቀለኛው መንገድ ቀይ መብራት ጥሰው ሲበሩ አንዲት የመከላከያ ታርጋ የለጠፈች ፒክአፕ ከሞተረኛውና ከመርቼዲሱ መሃል ዘው ብላ ገባች። በማይታመን ቅልጥፍና ጃፋር በሩን በርግዶ ወደ መርቼዲሱ ሲሮጥ የኦቴክ ባለቤት ሽማግሌው አባቱ ከጋቢና የአውቶማቲክ ተኩስ ሽፋን ሰጠው። አጸፋ የተኩስ ውርጅብኝ ከጎን በሮ ከች ካለው ላንድ ክሩዘር ዘነበ። አካባቢው በጥይት እሩምታ ሲናጥ ጥቂት ቆይቶ የመርሴዲሱ ተኩስ ቆመ። በመጨረሻ አንዲት ጥይት ተሰማች። ኢንጂነር ጃፋር የአባቱን ጭንቅላት ያፈረሰባት የመጨረሻ ጥይታቸው ነበረች። ጃፋር እጁን ሰቅሎ ከመኪና ወጣ። ከእጁ ሰንሰለት ሲገባለት የወርቅ አምባር የገባለት ይመስል ከትከት ብሎ ሳቀ። አልረፈደባችሁ አለ በግዴለሽነት። የሀገር ጉዳይ ከሚመለከተው ዋና መሥሪያ ቤት ሰፊ ቢሮ እንደ ገቡ ከፍተኛ ሹሙ ተነስተው እንደ ተራ ወዳጅ ጨበጡትና ከማዶ ሶፋ እንዲቀመጥ ጋበዙት። ሰንሰለቱን ፍቱለት አሉ እንደ ቀላል ነገር። እውነትም እኒህ ሹም ርኅራሄ ስለሚያበዙ ለሥራው አይመቹም ሲል በልቡ እያማ የሰንሰለቱን መክፈቻ ጎረጎረ። ትራፊኩ እንዴ ለካ በስላችኋል፣ ይልቅስ እንደ ደንባችሁ ደስታ ወረቀት ስጡኝና ሁሉን ልጻፍላችሁ አለ ጃፋር እጁን እያስፈታ። ትንሽ በቃል አጫውተን አንደበተ ርቱዕ ስለሆንክ እውነቱን እያሳመርክ አሉ ሹሙ እንደ ጨዋታ። ከየት ልጀምርላችሁ? የአባይን ግድብ እንደ ተበላ ከርካሪ ከወገቡ ማሳሳት በ65.7 ሚሊዮን ባጀት፣ በ92 ሚሊዮን የብሔር ብሔረሰብ ዓመፅና ክፍፍል አፋፍሞ ኢትዮጵያን መበተን፣ ያለ ኢትዮጵያ ሕዳሴ ግድብ የለምና አለ ጃፋር። የምናውቀውን አትንገረን። ከፍተኛ ሹማምንትና ነጋዴዎች ከፖለቲከኛ ሊቃን ውስጥ አብራችሁ ከምትሠሩት 12ቱን ብቻ ንገረኝ። ፈገግ እያሉ ጀነራል የተጣደፈ ገብቶ አፍጦ ጃፋርን አየው። ከከፍተኛ ሹማምንት አንደኛው ከፊቶ የቆመው ጀነራል ነው። ጀነራል እንዴት ብትሰለጥን ነው እባክህ አብረኸኝ በልተህ ጠጥተህ ሰርተህ ከብረህ ያጋለጥከኝ? እንደ ቀልድ ተናገረ። ያጋለጡ እናትህ ጊፍቲ ሳራ ናቸው አለው። አታደርገውም ማማ፣ ማውጣጣትህ እንዳይሆን ለአባይ ግድብ ቅዠት ብላ እናት ልጇን ለሞት አሳልፋ አትሰጥም። ብልጣብልጥ አይኑን ቀስ ነበር። የኢትዮጵያ እናት እንኳን ልጇን ራሷንም አሳልፋ ትሰጣለች። ዲስኩርህን ተውና ከነማን ጋር ትሠራ እንደነበረ ዘርዝር ቆጣለ ሹሙ። አያት ቅድመ አያቶቻችን በደረሰባቸው ብለው መናገር
ጃፋር ልትተባበር አልፈለክም ማለት ነው። በተረት 150 ዓመት ወደ ኋላ አትጎትተን፣ ወደፊት ካላራመድከን ሥራው ምን እንደሚጠይቅ ታውቃለህ አለ ጀነራሉ ተቆሳትሮ። ደክሞኛል ለባካችሁ፣ መናገር አልችልም፣ ወረቀት ስጡኝ፣ ሌላውን ካረፍኩ በኋላ እዘረዝርላችኋለሁ በእርጋታ ለመና ጠየቀ። ጀነራሉ ተነሳና ወረቀት ከሹሙ ተቀብሎ እስኪሰጠው ድረስ ጃፋር የሸሚዙን ኮሌታ ጫፍ በፍጥነት እያኘከ እንደ ከረሜላ ደጋግሞ መጠጠ። ጀነራሉ እንደ ነብር ጉብ ብሎበት ሊያስጥለው ሲል በድን ሆነበት። ሹሙ በድንጋጤ ከወንበራቸው ተስፈንጥረው ጮኹ። የድምፁ ገደል ማሚቶ ከፈርዖን ፒራሚድ ላይ ነጥሮ የአስዋኑን የናስር ሐይቅ አናውጦ ከትንታኔ ጋር የአሜሪካንና የአውሮፓን ቴሌቪዥኖች አጦዘ። የአባይ ተፋሰስ አገሮች ጆሮች ተቀሰሩ። ትላንት ማለዳ እኩለ ሌት ላይ ከኢትዮጵያ ቴሌቪዥን ቻናሎች ባንዱ መልከ መልካም ቄንጠኛ አንባቢ እንዲህ ሲል አበሰረ። ሰበር ዜና፣ ከታላቁ ህዳሴ ግድብ ጋር በተያያዘ አንድ ተጠርጣሪ በቁጥጥር ስር ዋለ። ምርመራው ሲጠናቀቅ ዝርዝር ሁኔታውን ወደፊት ይገለጻል። ዜናው የቢቢሲ ነው። ብዥ ድርግም ቦግ፣ የመሳሪያ ለስላሳ ሙዚቃ፣ ከዛፍ ዛፍ የሚዘል ዝንጀሮ ምስል እየታደመ የቋንጣ ሽግ ሊያሳኝክ ከሚችል ጊዜ በኋላ የአንባቢው ምስል ብቅ አለ። ስላጋጠመው የቴክኒክ ችግር ይቅርታ እንደገና ነበዋለሁ። ከታላቁ የህዳሴ ግድብ ድርግም ሳቆነ መች ሥራ ይወዳል። ከትናንት ወዲያ ስለ ተራገፈው ብረት ደስ የማይል ወሬ እየነፈሰ ነው። ባል የቦርዳ ባል ሆኖ እንዴት ሚስት የጥራትና ቁጥጥር ኃላፊ ትሆናለች ብሎ አንድ የተቃዋሚ ፓርቲዎች መጽሔት ጽፏል እያሉ ያወራሉ። የጉራ ሽንፈታቸው ቀጥታ ወረራ እንዲያደርጉ ይኸው እስከ ዛሬ ትምህርት ሰጥቷቸው አደብ ገዝተዋል። ኢትዮጵያን ወግተው ድል ሊያደርጉ እንደማይችሉ የሚያስደሰኩራቸውም ይሄ ትምህርት ነው። መድኃኒቱ አንድና አንድ ነው። በጦርነት የማይቻለውን አንድም በአስዋን ላይ አባይን ገድቦ አናቱንም ተቆጣጥሮ ተሸናፊን ባለድል፣ ባለድሉን ለዘላለሙ ተሸናፊ ማድረግ ነው። የህዳሴ ግድብ ድርመሳ ሴራ፣ አቦነህ አሻግሬ ዘኢየሱስ ተባባሪ ፕሮፌሰር ባጭር ልቦለድ የጻፉት እንዲህ አቀረብ ነው። በክፍል ሦስት የቀረበው የአቦነህ አሻግሬ ዘኢየሱስ ጽሑፍ በልቦለድ መልክ ቢቀርብም ግብጾች ለኢትዮጵያውያን እንደማይተኙ የሚያሳይ ነው። ዛሬም ነገም ባገኙት አጋጣሚ ሰርገው በመግባት ግድቡን መበርበር ይፈልጋሉ። ያለበትን ደረጃ ማቋረጥም ይሻሉ። ይህ እንዳይሆን ግን ኢትዮጵያውያን በተጠናከረ ክንድ በአንድነት ግድባችንን መጠበቅ ይገባናል። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ፣ ስለ ቤተሰብነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። ይኸው እጅ ነስተናል፣ እናመሰግናለን ብለናል። አዲስ 1879